የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች ሰበር የምስራች ይዘንላችሁ መተናል በቅድሚያውን ካን ደስ ያለን ሁለት ሺ ለሀገራችን የምስራች ደስ ደስ የሚያሰኘውን ማሰማቱን ቀጥሏዋል ኢትዮጵያ የሰሜን ኮሪያውን የረዥም ርቀት ሚሳይል ተረክባ መታጠቋ ዛሬ ተረጋግጧል። ግብጽ በስጋት ተናውጣለች በድንጋጤ የያዙኝ ሊያቁኝ እያለች ትገኛለች አሜሪካንም ድረሽልኝ ብላታለች ኪም ጆንግ ልቅ እንደ ፑቲን ለኢትዮጵያ ትልቅ ውለታ ውለዋል ኢትዮጵያን አለሁልሽ አይዞኝ ብለዋታለም የግብፅ ሚዲያዎች የሚያራግቡትን ወሬ አግኝተዋል ጠላት ኢትዮጵያ የሰሜን ኮሪያውን አውዳሚ ሚሳይል ታጠቀች በማለት በሰበር ዜና የሀገሪቱን ህዝብ በፍርሃት እያናወጡ ትገኛል አብይ አህመድ በአፍሪካ አንደኛ ሀያል ጦር እየገነባ ይገኛል በማለትም ዘግበዋል አዲሱ የኢትዮጵያ ረዥም ርቀት ሚሳኤል በ ስም ደቂቃ ከአዲስ አበባ ተነስቶ ካይሮን የፍርስራሽ ክምር የማድረግ አቅም እንዳለውም ገልጸዋል ውድ ኢትዮጵያውያን ኢትዮጵያ አዲስ ከሰሜን ኮሪያ የገዛቸው የረዥም ርቀት ሚሳኤል ምን ያህል ኃይለኛ እንደሆነ እንዲሁም ለግብፅ ምን ያህል ስጋት መሆን እንደሚችል ማወቅ ያለባችሁ ነገር የም አለም አስቀድመን ግን ሁላችንም ይህንን ቪዲዮ ላይክና ኮሜንት ድርግም። ለሚዲያ አዲስ ከሆናቸው ደግሞ ሰብስክራይብ ማድረግ ሁኑን በቀጥታ ወደ መረጃው ከአንድ ወር ገደማ በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ ከሰሜን ኮሪያ መሪ ኪም ጆንጉን ጋር በስልክ እንደተወያዩና ኢትዮጵያና ሰሜን ኮሪያ በወታደር መስኮች ላይ በትብር እንዲሰሩ ከስምነት እንደደረሱ ተዘግቦ እንደነበር ይታወቃል ዛሬ ደግሞ የዚህ ስምነት አካል የሆነ ትልቅ የምስራች ለውዶ ሀገራችን ተሰምተዋል ኢትዮጵያ የሰሜን ኮሪያ መተማመኛ የደቡብ ኮሪያ ዋነኛ ስጋት የሆነውን የረዥም ርቀት ተምዘግዛጊ ሚሳይል ተረክባለች በዚህም የኢትዮጵያም ጠላት ግብፅ በፍርሃት ተርበድብዳለች ሰሞኑን የግብፅ ሚዲያዎች ኢትዮጵያ ሩሲያውን እስካንደር ሚሳይል ታጠቀች በማለት በጭንቅ 24 ሰዓት ሲዘግቡ እንደነበር ይታወቃል አሁን ደግሞ እነዚሁ ሚዲያዎች ኢትዮጵያ ሌላ ለግብፅ ትልቅ ስጋት የሚፈጥር አውዳሚ ሚሳኤል ከሰሜን ኮሪያ ገስታ ታጠቀች በማለት በሰበር ዜና እየዘገቡ ይገኛል ለመሆኑ አዲሱ የኢትዮጵያ የረዥም ርቀት ሚሳኤል ምን ያህል ኃይለኛ ነው አቅሞቹን እነሆ ብለናል ኢትዮጵያ እንደ ታጠቀችው የተገለጸው የረዥም ርቀት ሚሳኤል ሐዋሶንግ አስራ ሁለት ይሰኛል ሚሳይሉ በሙከራ ወቅት 800 ኪሎ ሜትር በምረር ከሰሜን ኮሪያ በስተ ምስራቅ በባህር ላይ ከማረፉ በፊት 200 ኪሎ ሜትር ከፍታ ላይ ደርሰዋል እንደ አብዛኞቹ የሰሜን ኮሪያ ስትራቴጂያዊ ሚሳይሎች ሁሉ በጣም ከፍተኛና ያልተለመደ ከፍታ ላይ በመወንጨፍ የትኛውንም የጥላት መሳሪያና ተቋም ማውደም ይችላል ሐዋሶንግ 12 2017 ዓ.ም ላይ ለመጀመሪያ ጊዜ ከታዩ 3 ከፍተኛ የሰሜን ኮሪያ ባላሲክ ሚሳይሎች መካከል አንዱ እንደነበር ተገልጿል ሃዋሶንግ 14 እና ሃዋሶንግ 15 10000 ኪሎ ሜትር እና 13000 ኪሎ ሜትር ርቀት እንዳላቸው ተገልጿል ኢትዮጵያ እንደገዛቸው የተገለጸው ሃዋሶንግ 12 ደግሞ እስከ 4000 ኪሎ ሜትር መጓዝ ይችላል ከአዲስ አበባ ካይሮ ያለው ርቀት 2000 ኪሎ ሜትር ብቻ መሆኑን መገንዘብ ያስፈልጋል ከ2017 ጀምሮ በሰሜን ኮሪያ ወታደረ ሰልፍ ላይ በበርካታ ተሽከርካሪዎች ላይ ተጭነው በኪም ኢልሱንግ አዳባይ ሲሽከረከርም ታይተዋል አሁን ደግሞ በአዲስ አበባ መስቀል አደባባይ ለመሽከርከር ተዘጋጅተዋል ሚሳይሉ የኮሪያ ህዝብ ጦር ኬፒኤ ዋነኛ መከላከያ ሚሳይል እንደሆነም ይጠቀሳል ይህ ሚሳይል የሐዋሶወንግ አስር ተተኪ እንደሆነም ተገልጿዋል ከአምስት ዓመታት በኋላ ሐዋ 12 ተሻሽሎ እየተሠራ ይገኛል ተብሏል ባለፉት አምስት ዓመታት በአካባቢው ያለው የሀገሪቱ ቴክኖሎጂ በተጨባጭ እየተራቀቀ በመሆኑ በሚሳዩ ላይ ለውጥ ሲደረግ እንደ ነበር ተገልጿዋል ጥር ሰላሳ ላይ የተነደፈው የተሻሻለ መሳሪያ ሰሜን ኮሪያ ከአምራር ስርዓቶች አንስቶ ነዳጅ ጥምር መሣሪያዎችን እስከ ማውጣት ድረስ ያሉ አዳዲስ ማሻሻያዎችን ለሞከር ያስችላል ተሻሽሎ የቀረበው መሳሪያ ለመጀመሪያ ጊዜ የተፈጠነው በመስከረም 201 ሲሆን ሃይፐርሶኒክ ግላይድ የተባለ መኪና ይዘዋል ሐዋሶንግ ስምንት ወደ አገልግሎት ሲገባ ይህ ሁኔታ ሰሜን ኮሪያ ከቻይና ቀጡ ሁለተኛው ሀገር ብቻ እንድትሆንም አድርጓት ነበር በሐዋሶንግ አስራ የመጀመሪያ ደረጃ ላይ የተደረጉ ማሻሻያዎች በሐዋሶንግ ስምንት ላይ ተመሳሳይ ለውጦች ለመተግበር በፈተና ላይ ሊሆን ይችላል ሐዋሶንግ አስራ ሁለት እስካሁን ድረስ ሰሜን ኮሪያ ከፈተነችው ሚሳይል ሁሉ ረዥም እንደሆነ ተገልጿዋል በሰባት መቶ ሰማኒያ ሰባት ኪሎ ሜትር ርቀት ላይ የተጓዘ ቢሆንም ከፍታው ከሁለት ሺህ ኪሎ ሜትር በላይ ነበር ተብሏዋል ከአሜሪካው ቦስተን እስከ ሚያሚ ያክላል ርቀቱ በሙከራ ወቅት በተለመደው መንገድ ላይ ቢተኮስ ኖሮ ሚሳይሉ ወደ አራት ሺ አምስት መቶ ኪሎ ሜትር ገደማ ይበር እንደነበር ተገልጿዋል ኮሪያ ጋር ባለፉትጫ የተነሳ ያ ሳይሆን ቀርተዋል ሚሳይሉ ከመፈንዳቱ ፊት በምስጠር ተሸፍኖ እንደነበርም ተገልጿዋል ሰሜን ኮሪያ የታላቁ መሪ ኪም ኢልሱንግ የልደት በዓል በሚከበረበት በሚያዚ አስራ አምስት ሰልፍ ላይ ለመጀመሪያ ጊዜ በይፋ አሳይተዋለች አዲሱ ሚሳይል ከዚህ ቀደም ሌላ ሚሳይል ተሸክሞ በነበረ ተሽከርካሪ ላይ ታይቶ ነበር ተብሏል በወቅቱ ሰሜን ኮሪያ ግንቦት አስራት ቀን ሐዋ ሶንግ ግ አስራ ሁለትን ስት ፈትሽ ይህ ሙሉ በሙሉ አዲስ ሚሳኤል መሆኑ ግልጽ ሆነ በማለት ወታደራዊ ባለሙያዎች ተናግረዋል አዲስ ሞተርና የተሻሻለ የዲዛይን ባህር ያለው ሚሳኤል ነው ብለዋል ነገር ግን ሐዋ ሶንግ አስራ በአህጉር መካከል ባላስቲክ ሚሳይል ወይንም አይሲቢኤም አይደለም ብለዋል ይሁን እንጂ አሜሪካን ሊመታ የሚችል ሚሳይል ለመስራት የሚያስፈልጉትን ቴክኖሎጂዎች በሙሉ አሳይተዋል ርቀቱ 4500 ኪሎ ሜትር ገደማ እንደሚሆን ይገመታል ሰሜን ኮሪያ ሐምሌ 4 ቀን ላይ ICBM በሞክረች በጊዜ በሐዋሶንግ 12 ለመጀመሪያ ጊዜ የታየውን ተመሳሳይ ሞተርና መሰረታዊ ቴክኖሎጂ ተጠቅማለች የሰሜን ኮሪያ አይሲቢኤም ፕሮግራም ለመረዳት ከፈለግን ከሐዋሶንግ 12 መጀመር አለብን በማለትም ወታደራዊ ባለሙያዎች ገልጸዋል ሚሳይሉ የሰሜን ኮሪያ ሚሳይል ፕሮግራም እጅግ የበለጠ ብቃት ያላቸው ሚሳይሎች ይዘው አዲስ ምዕራፍ መግባታቸውንም አመላክተዋል ሐዋሶንግ 12 የ16 ሜትር ህዝመት ያለው የመካከለኛ ርቀት ባላስቲክ ሚሳይል አይነት ነው በሙከራ ወቅት የሐዋሶንግ አስራውት ሚሳኤል ውጊያ ኃይል እውን ሆነዋል ሲሉ ኪም ጆንግ ኡን የኮሪያ ማክላይ ዜና ወኪል ዘግቧል ሰሜን ኮሪያ በዚህ ሚሳኤል አሜሪካን በቀታ መምታት ባትችልም ጓምን መምታት እንደምትችል ተገልጿል ሚሳኤሉ መላውን ጃፓን ወይንም ደቡብ ኮሪያን ለመምታት እንደሚያስችልም ተገልጿል በተጨማሪም ሚሳኤሉ በደቡብ ኮሪያ በጃፓንና በጓም የሚገኙ የአሜሪካ ወታደራዊ ጣቢያዎችንም መምታት እንደሚችል አልጀዚራ ዘግቧዋል ሰሜን ኮሪያ ግንቦት 142017 ሐዋ ሶንግ 12ን በሳካ ሁኔታ ሞክራለች በሀገሪቱ የባላስቲክ ሚሳይል አቅም ላይም ጉልህ መሻሻል እንዳሳየ ተገልጿዋል የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ ልዩ ወታደራዊ መረጃ በዚሁ ተጠናቋል ተጨማሪ ወታደራዊ ና የቴክኖሎጂ መረጃዎች በትሎ እንዲደርሳችሁ ሰብስካይ ማድረግ የደውል ምልክቱን በመጫን የኢትዮ ሚዲያ ቤተሰብ ይሁኑ የቀረበላችሁ መረጃ ከወደዳችሁ ደግሞ በላይክ ሼር ድጋፋችሁን አሳዩ